እኛ ምን እንጣውማ? አዎ ቤት ሂዱና አረፍ በሉ። ግን እኮ ቤት ሂዱ አልኳት። ኑ አብራችን ተቀመጡ። አይ አንቀመጥም አጎቴ፣ ከጀማል ጋር አንድ የምንነግረ ነገር አለ። እንደዚህ ያስቸኮላቸው ነገር ምንድን ነው? እኛ እኔና ጀማል ልንጋባ ወስነናል። እኔና ጀማል እንጋባ ነው። ወዴ ምን ነው የምታወሪው? አጎቴ ጀማልን በጣም ነው የምወደው። ወዴ 19 ዓመትሽ ነው፣ ገና ትምህርትሽን አልጨረሽ። ይህን ለመወሰን እድሜሽ በጣም ገና ነው። ጀማል እንደምወደ ታውቃለህ፣ ግን እንደዚህ አይነት ነገር አስፈቅደልህም። እንዲሁዴ አጎትሽ ትክክል ነው። መጀመሪያ ትምህርትሽን ጨርሽና ከዛ በኋላ ትወስኛለሽ። ይቅርታ ግን አንቺ ምን አገባሽ? ቆይ አንቺ ማነሽ? ቡዴ ስንስራት ዋሽሮም ያጎቴ ውሸት ነው። ሁላችንም አይሆንም ብለን ነበር። እሷ ገና ልጅ ነች ብለን ነበር፣ ግን ምንም አልሰማህንም። ዝም አልን። ይሄው ልታገባት አይደል? አዎ ታገባታለህ። እና አሁን አየህልኝ፣ ዝግጁ ነች። ልክ እንደ ሚስት ከጎና አትጠፋም። በማታውቀው በቤተሰብ ጉዳይ ጣልቃ አትገባም። እኔን ከምትናገሪኝ ለምን ራስሽን አታይም? ግን ጉዳይ አቶ መምህር ራስሽ እንዳትገባ አጎት። እኔ መሳል ጆጉ ጉዳይ ጀማል አጎቴን ራሱን በስክን ማዋራት አልቻልኩም። ጀማል እንዴት አቶ መመክኝ? ይኸውልህ ታውቃለህ በጣም እንደማከብርህ፣ ግን ከሙጌ ጋር አንድ ወስነናል። ጀማል እንድትጋባ አልፈቅድም። መመክኝ ሙጌ፣ ንግግራችንን አልጨረስም። ካሁን በኋላ ከአንተ ጋር አንድም ቃል መነጋገር አልፈልግም። ማቁ ተረጋጋ፣ በኋላ ትነጋገራላችሁ። ደህና ልጅ እኮ ነች። ሙጊ ውዴ፣ ጌቲ የእኔ ቆንጆ ልጅ፣ እንዳሳመነሽ ንገርኝ። አጎትሽ እንዳሳመነሽ፣ ሀሳብሽን እንዳስቀየረሽ ንገርኝ። እንደማታገቢ ንገርኝ። ጀማል ጀማል፣ አንድ ነገር በለኝ። ልጅ እኮ ገና በጣም ልጅ ነች፣ አይታይም። በፊልም ማግባት አትችልም። እባክህ ሀሳቧ እንዳትቀበል። አልተው ነው እማዬ፣ እንጋባለን። አጎቴም ሆነ አንቺ ምንም ብትሉ እንጋባለን። አይሆንም፣ አይ አልፈቅድልሽ። ምን እናትሽ እኮ ነኝ። አንቺ ገና አንቺ ፍሬ ልጅ ነሽ፣ ስለዚህ የመከልከል መብት አለኝ። ይህ ማነው እንደዚህ ያደረገኝ? አንቺ ነሽ። አጎቴ ደግሞ አሁን በጥፊ መታኝ፣ ታውቂያለሽ? ይሄ ቤት አይደለም፣ ይሄ የእብዶች ቤት ነው። ስለዚህ ከአሁን በኋላ እዚህ መኖር አልፈልግም። እና እኔን የምትወጂኝ ከሆነ ትንሽ እንኳን የምትወጂኝ ከሆነ እባክሽ ከኔ ራቂ። ገባሽ እማዬ? ከኔ ራቂልኝ እማዬ። ንዲያት ሁሌ እባክሽ ጀማል፣ በፈጣሪ ሻለው ልኬን አትሰድብኝ። ሀሳባችንን ግን አንቀይር። አትሄጂም ሙጌ፣
ጀማል ጀማል ቆይ ችግር አለ? እየቀለዳችሁ ነው አይደል? እኔ ላይ እየቀለዳችሁ ነው አይደል? ልቀቀው እንጂ ከጀማል እንደምፈልገው ይገርም። ስማ ዛሬ አለቃን ከሆስፒታል አስወጣት አስመልጠዋል። ስለዚህ አሁን አትዋሽ። ይኸውልህ እኔ ምንም ነገር አልጠው። ትሰማኛለህ? እኔ እንድታታልልኝ ትልገባ። ዛሬ ሁለት የኔ የስራ ባልደረባ ፖሊሶች እስኪመላለሱ ድረስ ተደብድበዋል። እኔህን በቀላሉ ማስወገድ አትችልም። ተግባባን? እኔ ወይዘሮ ቦሊያና የምጌ ሹፌር ነኝ። አቶ ከናን አለቀኝ ነው፣ ግን ስላልከው ነገር ምንም አላውቅም። ገባ? እኔ ማንም ሰው አልጎዳሁም፣ አልደበደብኩምም። የሆነ ሰዎች መጥተው ከናን አስመለሱ እና እኔ ምን ማድረግ ይችላል? አሁን ከናን የት ነው ያለው? አላውቅም። በጣም ጥሩ። ከአንተ ጋር በኋላ እንገናኛለን። ስለቀ ነፃ የሆንክ እንዳይመስል። ሂድ። እኔ ምግል ውሃ ጠጪ። ሁሊያ ወደ ዶክተር እንውሰድሽ። ደህና ትመስይ። ዶክተር እሱ ምን ይቀይራል? ወንድሜ ምን ይቀይራል? ምንድ አቤት ሁሊያት አይነት እዚህ አለች? አዎ አለች፣ አሳውቃታለሁ። አ ወዴት ነው የምትሄደው? እኔ እጠራታለሁ። ና። ወይዘሮ ሁሊያ ባለቤትሽ የት ነው? አቶ ኦማር ምንድን ነው? አቶ ከናን ዛሬ ከሆስፒታል አምልጧል። ወይዘሮ ሁሊያ ጥያቄ ይመልሽልኝ። እህቴ አሁን ተኛ አይደለችም። ባለቤትሽ አቶ ከናን የት ነው? የኔ ባለቤት ባለቤቴ፣ እኔ፣ እናቴ፣ ልጄ፣ ወንድሜ፣ ቤተሰባችን በሙሉ ይህ ስቃይ በደንብ ይገባል። ከባህዲ ወይዘሮ ሁሊያ ባለቤትሽ ከናን የት ነው ያለው? ይበቃል። አይታየም እንዴ? እህቴ አይደለም? እኔ ደግሞ ስራዬን እየሰራ ነው ጌታ። ሁሊያ ታሄን የዛ ውሻ ሚስት ነች አይደል? ከእሱ ጋር ከተገናኘ ብዙ ጊዜ ሆኗቸዋል። እና ይህ ማለት የት እንዳላታውቅም ማለት አይደለም እኮ። የት እንዳላታውቅም? ወይዘሮ ሊያ ይበቃ አላልኩ? ምንም አይነት ጥያቄ መመለሳችን በላውን ከሱ ምጣ። አቶ ማል ይሉል ከናን የሚያፈልጡ ምክር ነው። ወይዘሮ ሁሊያ አሁን ደህና አይደለች። በኋላ ተመልስ መምጣት ትችላለ። ከዛ በኋላ ልንረዳ እንሞክራለን። አታለሁ በእሱ እርግጠኛ ሆኑ። ከዛ ወይዘሮ ሁሊያ ትመልስልኛለች። ካስፈለገም አገሪቱን በሙሉ አስሼ ከናን የት እንዳለ ፈልጌ አገኘዋለሁ። እርግጠኝ ከናንን ለማግኘት የምንችለውን ነገር በሙሉ እናደርጋለን። ያለውን ሁሉ እናደርጋለን። ግን ይህንን ስናደርግ ቤተሰባችንን እየጎዳን አይደል? ለምን አትበይም? የምግብ ፍላጎት የለኝም። እንደሱ አይባልም። ሁለት ቀን ምግብ አልበላሽም። ትሰሚኛለሽ? እንደዚህ ከሆነ መሞትሽ አይቀርም። እኔም አልበላም። በቃ አልበላም። በቃ ተውኩት። ተመልከቱ፣ ለሚስቴም እንደመጣል የሚጣፍጥ ነገር ይዤ መጣል። የጣሊያን ምግብ ከፈለግሽ ይኸው ላዛኛ አለልሽ። እሺ፣ ወይም ደግሞ ሱሺም አለልሽ። ገባሽ? ይህንንም አትፈልግም፣ ግን ምን እንደምትፈልጊ በደንብ አውቃለሁ።
የሚያቃጥል ከባብ ከፈለግሽ የተጠበሰ ሽንኩርት አለልሽ ትልጊያለሽ አርዳ ተው እንደሱ አታድርግ እባክህ እኔ እያስጨነቀኝ ነው እባክህ አታስጨንቀኝ ማድረግ የምትፈልገው ነገር ካለ መንገድ ላይ የአፍር ምግብ የሚፈልጉ አሉ ሄደን ለእነዛ ምስኪን ሰዎች ስጣቸው እሱ ጥሩ ስራ ነው እሺ ነው ደስ እንዳለሽ አመሰግናለሁ አመሰግናለሁ ልጅ በቃ ቢያንስ እርጉ እንኳን ጠጭ አየሽ አይደል ባለቤቴ ሊያስደስተኝ እየሞከረ ነው ሁላችሁም እኔን ለማስደሰት እየጣራችሁ ነው ያላችሁት እኔ በጣም እያስጨነኳችሁ ነው ያለሁት ባለቤቴንም እያስጨነኩት እና እያስከፋሁት ነው ለባሌ ልጅ መውለድ እኮ አልችልም አትስ ልጅ እንኳን ደህና መጣ አመሰግናለሁ ደህና መሻችሁ እንኳን ደህና መጣ ኖራት አንድ ለኝ ብለ አመሰግናለሁ መልካም ግዝ አትስ ስለ ባህራት እንደለም ነገ ጧት ላይ ችሎታላት ትርሱን ችሎቱ ላይ ባህር ብቻውን አታያት ማድረስ ትርሱን ትመጫለሽ አይደል ለባህር በጣም ታስፈልጊያለሽ ለባህር አስፈልጋታለሁ አይደል ማላደርገው ነገር አልነበረም ማለት ነው። ወደዚህ ፊልማችንን ለማሳካት የማላደርገው ነገር አልነበረም። ግን እሷ ምን አደረገች? ሚስት ምንድን ነው ያደረገችኝ? ልጄን ገደለችብኝ አስቴ። እና ደግሜም ልጅ መውለድ አልችልም። እሱን ይሁንሽ። አዝነሻል፣ ይገባኛል። ግን ሁሉም ነገር አጋጣሚ ነበር። እሱን ደግሞ አንቺም ታውቂያለሽ ባህርን በጣም አዝናለች ራሷን ነው የምትወቅሰው እስር ቤት ውስጥ ነው ያለችው ይህን መስማት አልፈልግም ምንም ነገር መስማት አልፈልግም አፌ ይበቃል በእውነት ከዚህ በላይ አልችልም ይበቃል እባክሽ ይቅርታ ግን አሁን ደህና አይደለች ተዋት በኋላ እንዳነገር ሁሉም ነገር ነገር ስለሆነ ተከበርሽ ምን ነበር ያልኩሽ? ደስተኛ ትሆኛለሽ አላልኩሽ? አክስቴ ስለምን ደስታ ነው የምታወሪብኝ? እናት መሆን አልችልም። የምን ደስታ ነው ሊኖረኝ ይችላል? እሱ ባህር ለመውለድ ስንት ወር ነው የሚጠራት? የልጅ ገዳይ ነሽ እቺ ባህር ጀርማን ነች እሷ ልጅ ገዳይ ነች እሷ ልጅን ገለዋለች ከዛ ደግሞ የኤፍሱንንም ልጅ ገደለችባት ¡Gracias! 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 ¡Gracias!
በተከፈተው የወንጀል ምርመራ ለመግደል ሙከራ በማድረግ ምርመራ ላይ ያሉት ምስክሮች በሙሉ አሁን እዚህ የሰጡትን ቃላቸውን አድምጠናል። ከተከሳሿ ወገን መጀመር የምትፈልጉት ነገር አለ? ክቡር ዳኛ፣ እንደሚታወቀው እኔ የተከሳሿ የባህር ጀርመን ጠበቃ። እናም ደንበኛዬ ባህር ጀርመን የኔን ህይወት ለማትረፍ ብላ ነው ተናኔር ካለ የተፈስች ለእሱ ማስረጃ ጠበቃ በሱፍ የቀደቁ እጅ ላይ ሁሉም በግልጽ ይታያል። የተፈጠረውን ትዕይንት በደንብ ማየት ይቻላል። ማለትም ባህር ጀርመን ተናኔር ካለ የግዴታ መተኮስ ነበረባት። አሁን ያልከውን የስልክ ቅጂ ቪዲዮ በደንብ አይተነዋል እና የአይን ምስክሩን ቡራል የሰጠውን ቃል አድምጠናል እና ውሳኔ ብቻ ነው የቀረን እና ወደ እሷ እንሄዳለን። ጥቁር ዳኛ፣ ውሳኔውን ከመወሰን በፊት ከናኔር ካን በተለያዩ የነፍስ ግድያዎች እና ወንጀሎች እየተፈለገ እንደሆነ እና አሁን ከፖሊስ እንደሸሸ እንድታውቁት እና ከግምት እንድታስገቡ ትጠይቃለሁ። ባህር ጀርመን፣ በተከሳሽበት ጉዳይ ላይ መናገር የምትፈልጊው ነገር አለ? ካለም ንገሪ። አቶ ከናኔ የመጨረሻ ውሳኔ ተከሳሽ ከናኔር ካን ላይ ሁለት የተኮሳበት የግድያ ሙከራ በማድረግ እናም ከዛም አልፎ ከናኔር ካን አሁን በከባዱ ተጎድቶ ሆስፒታል ውስጥ ተኝቶ ይገኛል። ጣር ላይ እንደሚገኝ ሁላችንም የምናውቀው ጉዳይ ነው። ስለዚህ ተከሳሽ አሁን ደስ አለህ? ስማኝ፣ እኔ ስራዬን እየሰራሁ ነው። እኔ ላይ አይደለም እናት አይደለም እና ስራ የምንሰራ ከሆነ ሄደ ከታን ያካለን ያ ይዘዋን ነው ታያለ ይዘዋን ነው ወይዘሮ ባህር ሳይሆን አልቀበልም ምትይ ነው? ወይዘሮ ባህር የእውነት አቶ ከናንን መግደል ፈልገሽ ነበር? ወይዘሮ ባ
እሱን ልሄድ ነው። ከመሄዴ በፊት እባክሽ ይቅር እንዳልሽ ንገሪኝ። ሳላውቅ ነው እሱን። ድንገተኛ ነው። በጣም ይቅርታ አንተ። አልችልም እሱን። እሱን እባክሽ አልችልም። ብቻዬን አልችለውም። ተግባብተን ነበር። ምንም ቢፈጠር ምንም እንደማንለያይ ቃል ተግባብተን ነበር። ይሁን ደስም ብቻዬን አትይኝ።